السلام عليكم ورحمة الله وبركاته سلام تيناي ستلين كبراتنا كبران عدو ماش سمر كاتشاچين لتنا جولو سلام هلو ملكم كان ياغار هلو سلام نو እንኳን ደስ ያላችሁ በኢትዮጵያ ላይ አዲስ የገባ ባጃጅ አለ እሱም ባጃጅ እንግዲህ በጣም ለሥራ ሰሪዎች እጅግ በጣም አዋጭ ሆነ በጣም አሪፍ የሥራ ባጃጅ ነው እሱም በቀላሉ ከ10 እስከ 12 ሰው መጫን የሚችል እጅግ በጣም ግዙፍ ባጃጅ ነው ይሄን ብቻ አይደለም ባጃጁ ሰው ብቻ አይደለም የሚጭነው እቃ በጣም የመጫን አቅም አለው ከላይ ፎርቱሞጋላ ወይንም ደግሞ የእቃ ማስቀመጫ ራሱን የቻለ አለው የተዘጋጀ በፋብሪካ ደረጃ ማለት ነው እንዲሁም ደግሞ ከኋላም የእቃ ማስቀመጫ ትርፍ ቦታዎች አሉት በዛም ላይ ማስቀመጥ እንችላለን እጅግ በጣም አዋጭ ሆነ በጣም አሪፍ የሆነ ባጃጅ ነው ተወዱታላችሁ ብዬ ተስፋ አደርጋለሁ ሙሉ ለሙሉ ስለ ባጃጁ መረጃ ሰጣችኋለሁ እያንዳንዱ ነገር በሰዓት ምን ያክል ኪሎ ሜትር መጓዝ እንደሚችል የባጃጁን ሲሲ ወይንም አቅሙን እንዲሁም ደግሞ አጠቃላይ ስለ ባጃጁ ያለውን እውነታዎች ወይንም ደግሞ ስለ በፋብሪካ ደረጃ የተሰጠዩን ስያሜ ሙሉ ለሙሉ የማስረዳችሁ ይሆናል ለቻናሉ አዲስ ሆናችሁ ሰብስክራይብ ያደርጋችሁ እንዲሁም ቻናሉን ላይክ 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 ያደርጋችሁ ይሄን ቪዲዮ ለብዙ ሰው እንዲደርስ እንደምታደርጉልን ተስፋ እናደርጋለን አብሮነት ዩቲዩብ 84000 ሰብስክራይብ ደርሷል ጉዞ ይቀጥላል ለ100000 ትንሽ ነው የቀረን አብሮነት ዩቲዩብን ተቀላቀሉልናለን አሁን ወደ መረጃው እንገባለን እንግዲህ ይሄ ባጃጅ እጅግ በጣም ግዙፍ የሆነ ነው በክብደቱም ሆነ እንዲሁም ደግሞ በከፍታውም በፍጥነቱም በማርሽ በዛቱም እጅግ በጣም አስገራሚ የሆነና አዳዲስ ነገሮች ተገጥመውለት የመጡ ባጃጅ ነው ስለ ባጃጁ ያንዳንዱን መረጃ ዘርዘር አድርገን እየተነተን እንመለከታለን የባጃጁ ዲስፕሌስመንት 436 ሲሲ ነው እንግዲህ የፈረስ ኩልበቱ 436 ሲሲ ነው እንዲሁም ደግሞ የባጃጁ ክብደት አጠቃላይ ባጃጁ ምን ያክል ነው ክብደቱ ወደሚለው ስንገባ እንግዲህ 990 ኪሎ ነው 990 ኪሎ ማለት ደግሞ ወደ ኩንታል ስንቀይረው ወደ 10 ኩንታል የሚጠጋማል 10 ኩንታል የ10 ኩንታል ክብደት አለው የቀርሞ ባጃጅ ጋር ስናነጻጽረው ደግሞ የቀርሞቹ ባጃጆች የ3 300 ምናምን ኪሎ ናቸው ያ ማለት ደግሞ የ3 ኩንታል ክብደት ማለት ነው አስቡት ከሌላው ባጃጅ በ6 ኩንታል ወይንም ደግሞ በ600 ኪሎ ብልጫ አለው ማለት ነው ፓወሩ ደግሞ 3600 rpm ነው የፓወሩ 3600 rpm ነው የመጫን አቅሙ በፋብሪካው የተወሰነለት 6 ሰው ነው እንግዲህ መጫን የሚችለው ነው የሚለው 6 ሰው ነው ሌሎቹ ባጃጆች ደግሞ በፋብሪካ ደረጃ 3 ሰው ነው ይጫኑ የሚለው እሺ ይሄ 6 ሰው የሚጭነው ባጃጅ ወደ ኢትዮጵያ ገብቶ በኢትዮጵያ ጫጫን ስንት ሰው ይጭናል ወደሚለው ስንመጣ ደግሞ 10 ሰው መጫን ይችላል 10 ሰው መጫን ይችላል ይሄ እንግዲህ ፈታ ብለው ለሚሄዱ ነው ግን አጨናንቁ ገጠራማ ቦታ ላይ ለሚሰሩ ሰዎች ግን እስከ 12 ሰው መጫን ይችላል ማርሹ ደግሞ ልክ እንደ መኪና ባለ 5 ማርሽ ነው የሚጠቀመው የነዳጅ አይነት ደግሞ የሚጠቀመው የነዳጅ አይነት ናፍታ ነው ሌሎች ባጃጆች የሚጠቀሙት ቤንዚን ነዳጅ ነው የሚጠቀሙት ይሄንኛው ደግሞ ናፍታ ነው ማርሻቸው የሌሎቹ 4 ማርሽ ነው ይሄንኛው ግን ልክ እንደ መኪና 5 ማርሽ ነው ያለው እጅግ በጣም አስገራሚ ሆነ BMP Express የተባለ እጅግ በጣም አሪፍ ባጃጅ ብዬ ነው የምጠራው በተለይ ገጠራማ ቦታ ላይ የምትሰሩ ሰዎች እጅግ በጣም አስፈላጊ የሆነ ባጃጅ ነው እሺ የፍጥነት መጠኑ በአንድ ሰዓት ውስጥ የሚጓዘውን እሱ ነግራቸዋለሁ በአንድ ሰዓት ውስጥ 90 ኪሎ ሜትር መጓዝ የሚችል ከሌሎች ባጃጆች ሲነጻጸር ደግሞ ሌሎች ባጃጆች በአንድ ሰዓት 60 ኪሎ ሜትር ነው የሚጓዙት ይሄ ወይንም ደግሞ 65 ኪሎ ሜትር ነው የሚጓዙት የፍጥነት ገደባቸው ይሄ ግን 90 ኪሎ ሜትር በአንድ ሰዓት ውስጥ መጓዝ የሚችል ነው ብሎ ፋብሪካው የሰጠው የፍጥነት መጠን ነው እንግዲህ 90 ኪሎ ሜትር መጓዝ ይችላል ይላል እንግዲህ 90 ኪሎ ሜትር ማለት በአንድ ሰዓት ውስጥ ሃይቅ መግባት ይችላል ማለት ነው እንግዲህ ከኬምሴ ሃይቅ በአንድ ሰዓት ውስጥ መግባት ይችላል ይላል ነው እና ለዛሬ ያስኩላችሁ መረጃ ይሄን ይመስላል በሚቀጥለው ፕሮግራም ስለ ባጃጁ ሙሉ መረጃ ስለ ዋጋው ስለ ስፔር ፓርቱ መለዋወጫው ወደ ኢትዮጵያ ገብቷል አልገባም የሚለውን ዝርዝር መረጃ የማካፈላችሁ ይሆናል በተጨማሪም ደግሞ ለገጠራማ ቦታዎች ይሆናል አይሆንም ቶሎ ቶሎ ይበላሻል ወይስ ጠንካራ ነው የሚለውን እንደገና
ደግሞ የሚሸጥበትንም ዋጋ ሙሉ መረጃ ከነ ማስረጃው ይጀላቾ ቀርባለው እንዲሁም የሚሸጡት ሰዎችንም ስልክ ቁጥር አድራሻቸውን ምናምን አስቀምጥላችኋለሁ ለዛሬ ዋጋውን እንደገና ደግሞ የመሸጫ አድራሻውን እንዲሁም ስልክ ቁጥራቸውን ስፔር ፓርት አለው የለውም የሚለውን ሙሉ ሳላጣራ አላቀርብላችሁም ብዬ ነው ስልኩ ደርሶኛል ስልክ የማልሰጣችሁ ስለ ባጃጁ ሙሉ የተጣራ መረጃ ሳሊዝ ለእናንተ ዝም ብዬ እንድትገቡበት ስልክ የማልሰጣችሁም አድራሻ የማልሰጣችሁም ነገር ግን ከሰዎቹ ጋር ማውራት አለብኝ መለዋወጫቀው ሙሉ ለሙሉ ወደ ኢትዮጵያ ገብቷል አልገባም እንዲሁም ደግሞ ባጃጁ ዋስትና አለው የለውም እንደገና ደግሞ ይሄ ባጃጅ ከገጠራማና ከከተማማ ቦታዎች ላይ ለየትኛው ተመራጭ ነው የሚለውን ዘዘር መረጃ ተቀብዬ ለናንተ የማቀርብ ብላችሁ ይሆናል በተለይ ለቻናሉ አዲስ ሆናችሁ ሰብስክራይብ ያደረጋችሁ ይሄንን እጅግ በጣም ጠቃሚና እጅግ በጣም ጠቋሚ የሆነ መረጃ እንድትጠብቁት እጋብዛለሁኝ አብሮነት ዩቲዩብ ይሄንና መሰል ይሆኑ እጅግ በጣም አስፈላጊ ጠቃሚ የሆኑ መረጃዎችን የሚያቀርብ ቻናል ነው በሌላ ባሪፍ ፕሮግራም እንገናኛለን በመርጥ ምርጥ መረጃዎች እንገናኛለን ቻናሉን ላይክ ያደረጋችሁ ማበረታታት እንዳትረሱ ይህ የመረጃ ዩቲዩብ ቻናል ነው ሰብስክራይብ ማድረጋችሁን እንዳትረሱ እንወዳችኋለን ሰላም አለይኩም ወራህመቱላሂ ወበረካቱ ቤተሰቦን ሰርፕራይዝ ማድረግ አስበዋል ታዳ ሐሳቦ ሐሳብ ምኞት ሆኖ እንዴት ይቀራል አብሮነት የገበያ ማዕከል አለው ይላል የሀገር ቤት ወዳጆን ዱካ ተከትሎ ሀጆኒ ሞላል ደፋቅና ብሎ ማን ያደርስልኛል ደግሞ በማንላክ ብለው ሳያስቡ ምርቃቱ ደርሷል ከነቤተሰቡ የቤተሰቡን ድካም ቀድሞ ለመቀነስ ከጓዳ ይታጣን እቃ ለመመለስ አብሮነት የገበያ ማዕከል አለ ሰርጉም ቀድሞም ይደርስ አብሮነት የገበያ ማዕከል ተብሎ በተሰየመው ድርጅታችን ላይ ጥራት ያላቸውንና ደረጃቸውን የጠበቁ ንጹህ የትራስ ልብሶችን ቆንጆ የፍራሽ ልብሶችን ውበት ያላቸውን ዘመናዊ መገረጃዎችንና የተለያዩ የቤት ማስዋቢያ ጌጣጌጦችን በተመጣጣኝ ዋጋ በትዛዝ ሰርተን እናቀርባለን እንልካለንም እናደርሳለንም ይዘዙን አማናችሁ ይጠበቃል አደራችሁ አደራችን ነው አደራችሁን ለመጠበቅ ተጨንቀንና ተጠበን በጥንቃቄ በጥራ ሰርተን ለቤተሰቦ እናስረክባለን ልዩ የሚያደርገን ጥራት ፍጥነትና ታማኝነታችን ነው አገልግሎታችን ይረካሉ ይመርጡናል እንጂ አያፎካክሩንም አያወዳድሩንም